ሰላም ጤና ስጥልኝ የህይወት ቴሌቪዥን ተመልካቾቻችን በጌታ በኢየሱስ ክርስቶስም ስም ሰላማችሁ ይብዛ ከዚህ ቀጥሎ ለሶስት ተከታታይ ክፍሎች የእግዚአብሔርን ቃል ከኔ ጋር አብረን እንካፈላለን በተለይም ለዚህ ለተወደደ በዓል እንኳን አደረሳችሁ በማለት እጀምራለሁ መቼስ የጌታችን ኢየሱስ ክርስቶስን ሞትና ትንሣኤ እንዲሁም ህማማት የምናስብበት ሳምንት እንደመሆኑ መጠን በክርስቶስ ኢየሱስ የሆኑልንን መሰረታዊ ጉዳዮች ማሰብ ማሰላሰል እንዲሁም መማር መመራመር መልካም መስሎ ይታየናል ስለዚህ ዛሬ ከኔ ጋራ ለተከታታይ ሶስት ጊዜያት በጽኑ መሐላ የታተመ ዋስትና ያለው ኪዳን በሚል ርዕስ እንማራለን ጋ ጽኑ መሐላ የሚል መታተም ዋስትና እንዲሁም ኪዳን የሚሉትን ሀሳቦች በርዕሴ ውስጥ አካትቻቸዋለሁኝ ለመነሻ እንዲሆን በኤርሚያስ መጽሐፍ ምዕራፍ 31 ከቁጥር 31 እስከ 33 እና በዕብራውያን መጽሐፍ ምዕራፍ 8 ከቁጥር 6 እስከ 13 ያሉትን ሀሳቦች ነው የምንመለከተው መጀመሪያ በኤርሚያስ መጽሐፍ ላይ ያለውን አነባለው እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር ከግብፅ አገር አወጣቸው ዘንድ እጃቸውን በያስቁበት ቀን ከአባቶቻቸው ጋር እንደገባውት ያለ ቃል ኪዳን አይደለም እነሱ በኪዳን ያልጸኑምና እኔም ቸላልኳቸው ይላል እግዚአብሔር ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር ህጌን በልቡናቸው አኖራለው በልባቸው ምጽፎ አለው እኔም አምላክ ሆናቸዋለሁ እነሱም ህዝብ ይሆኑኛል ይላል ይህንኑ ክፍል የዕብራውያን ጸሐፊ በምዕራፍ ስምንት ከቁጥር 6 እስከ 13 ባለው ክፍል ላይ እንደዚህ ጠቅሶታል በራሱ ንግግሮች ወይም ጽሑፍ መካከል ይሄ ተጽፎ እናገኘዋለን አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልቅ እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር እነርሱን እየነቀፈ ይላቸዋልና እኖ ከእስራኤል ቤት እና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ ከግብፅ አገር አወጣቸው ዘንድ እጃቸውን ባያስኩበት ቀን ከአባቶቻቸው ጋራ እንደገባውት ኪዳን አይደለም እነሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ ከዚያ ውራት በኋላ ከእስራኤል ቤት ጋር ምገባው ቃል ኪዳን ይህ ነው ይላል ጌታ ህጌን በልቦ አኖራለሁ በልባቸው መጽፋለሁ እኔም አምላክ ሆናቸኋለሁ እነሱም ህዝብ ይሆኑኛል እያንዳንዱን ጎረቤቱ እያንዳንዱ ወንድሙን ጌታ ንወቅ ብሎ አያስተምረውም ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል አመፃቸውን ምር አለው ደግሜ አለሰበውም አዲስ በማለቱ ፊተኛውን አስረጅቷል አሮጌ እና ውራጅ የሆነውስ ሊጠፋ ቀርበዋል ይላል በዚህ ክፍል ላይ የኤርሚያስም ሆነ የዕብራውያን መጽሐፍ ላይ ስለ አዲሱ ኪዳን ለእስራኤል ስለተገባው አዲሱ ኪዳን ይነግረናል ስለ አዲሱ ቃል ኪዳን እና በጣም ኤርሚያስም ሆነ የዕብራውያን ጸሐፊ በጣም ትኩረት የሚሰጡት በአዲሱ ኪዳን ውስጥ ስላለው ልዩነት በእስራኤል አለመታመን ምክንያት ቸል ተብሎ ወይም ተትቶ ስለተገባው ሌላ ኪዳን ነው የሚናገረው በአብዛኛው ይሄ ኪዳን እስራኤላውያንን የሚመለከት ቢሆንም ከእኛ ጋር እንዴት ያለ መያያዝ እንዳለው እንዴት ያለ ግንኙነት እንዳለው የምንመለከትበት ክፍል ነው ግን ሌላ አንድ ክፍል በጣም አስፈላጊ ለምልክታችን በጣም አስፈላጊ የሆነ ከዛው ከብራውያን መጽሐፍ ላይ ከምዕራፍ 7 ከቁጥር 21 እስከ 2 ያለውን አነባለሁኝ ዕብራውያን ምዕራፍ ሰባት ከቁጥር 21 እስከ 22 ሁለት እነርሱም ያለመሃላ ካህናት ሆነዋልና እርሱ ግን ጌታ እንደ መልከ ሹመት ለዘላለም ካህነ ብሎ ማለ አይጸጸትም ብሎ በተናገረ ጊዜ ከመሃላ ጋር ካህን ሆኗል ያለመሃላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ይላል ኢየሱስ ለሚሻል ኪዳን ዋስ ሆኗል እንግዲህ በጽኑ መሃላ የታተመ ዋስትና ስላለው ኪዳን ነው የምናየው በዚህ ክፍል ላይ እግዚአብሔር ከእስራኤላውያን ጋር ስለገባው ቃል ኪዳን መጀመሪያ ቃል ኪዳን በማውሳት ኤርሚያስ ይነግራቸዋል እንደምንመለከተው ከእስራኤልና ከይሁዳ ቤት ጋር እግዚአብሔር ከዘመናት በፊት ቃል ኪዳን ገብቶላቸው ነበር ይሄ ቃል ኪዳን ደግሞ ከግብፅ ምድር የሚወጡበትን ተስፋም ጭምር የያዘ ነው ከግብፅ ምድር የወጡት እንደው በአጋጣሚ አይደለም አስቀድሞ እግዚአብሔር ቃል ኪዳን በገባላቸው መሰረት ነው እሱ ነው ለእኛ በጣም ወሳኝ ነገር ከግብፅ ምድር ከወጡ በኋላ ያለው ኪዳን ይልቅ ከግብፅ ምድር ከመውጣታቸው በፊት ያለው ቃል ኪዳን የበለጠኛን የሚመለከት ነው ይሁን እንጂ እግዚአብሔር ከግብፅ ምድር ሲያወጣቸውም ያለውን ነገር መጀመሪያ እናያለን ከግብፅ ምድር ከመውጣታቸው በፊት የነበረውንም ኪዳን የምንመለከትበት ክፍል አለ እግዚአብሔር ከግብፅ ምድር ከመውጣታቸው በፊት እግዚአብሔር ወይም ወደ ግብፅ ከመሄዳቸው በፊት ነው ቃል ኪዳኑን የነገራቸው ለአብርሃም ለሚባል ሰው ር ወይም ታሚያ ከምትባል አካባቢ ባቢሎን አካባቢ የነበረ የሚኖር የነበረ ባሕዛብ መንግስትና ግዛት ውስጥ የነበረ ሰው ነው አብርሃም ማለት ከዛ ሲያወጣው ከሀገሩ ከዘመዶቹ ተለይቶ ካወጣው በኋላ በማያቀው ምድር ውስጥ እንዲኖር ካደረገው በኋላ አብርሃምን ከዛ በአብርሃም ህይወት ውስጥ አስደናቂ የሆነ ተስፋ ሰጠው ያም ምንድን ነው ዘሮች ወደ ግብፅ ምድር ይሄዳሉ ከዛም ለአራት መቶ ዓመት ያክል ይቆያሉ እዛም ከቆዩ በኋላ እኔ ጃቸውን ልጅ አወጣቸዋለሁ ከዛም በኋላ ደግሞ የተስፋዊቷን ምድር አወርሳቸዋለሁ ብሎ ተናግሮት ነበረ እግዚአብሔር እንደተናገረ ኤርሚያስም አሁን እንደሚጽፈው ከግብፅ ምድር እስራኤላውያንን እግዚአብሔር በዘመኑ ፍጻሜ አወጣቸው የእርሱ የሆነውን ህዝብ ከዛ ምድር ነጥቆ አወጣው የራሱ ህዝብም እንዲሆን ወደደ ከዛም በድንጋዮች ላይ የተጻፉ የጽላት ድንጋዮች ላይ የተጻፉ ቃል ኪዳን ህጎችን ሰጠው እነዚህ ህግጋት በድንጋዮችም ላይ የተጻፉት ህግጋት በእስራኤልና በእግዚአብሔር መካከል ላለው ቃል ኪዳን ምልክቶች ነበሩ ነገር ግን ገና ከመጀመሪያው ጀምሮ እነዚህ እስራኤላውያን በኪዳኑ ላይ አልጸኑም ስለዚህ እግዚአብሔርን ቸል ባሉ መጠን እግዚአብሔር ደግሞ እነሱን ቸል አላቸው ወይም ተዋቸው ስለዚህ ከዓመታት በኋላ እስራኤላውያን በሚኖሩበት ዘመን ለባቢሎን ምርኮ በቀረቡበት ወይም ወደ ባቢሎን በተጋዙበት ዘመን ይሄ ዘመን እስራኤላውያን ከግብፅ ምድር ከወጡ ከብዙ መቶዎች ዓመታት በኋላ ማለት ነው ከብዙ መቶዎች ዓመታት በኋላ እግዚአብሔር መጣና ከዚህ በኋላ ከእስራኤልና ከይሁዳ ቤት ጋር የምገባው አዲስ ኪዳን አለ ህጌንም በልቦናቸው ነው የምጽፈው በጽላት ላይ ወይም በድንጋይ ላይ አይደለም በልባቸው ውስጥ ነው የምጽፈው እኔ አምላክ ሆናቸው ለው እነሱም ህዝብ ይሆኑልኛል ብሎ ተስፋን ለእስራኤላውያን ሰጠ እነዚህ የእስራኤላውያን የተገቡት የኪዳን ተስፋዎች በተመለከተ እኛን አሕዛቦችን ያን ያክል የሚመለከት ነው ብለን ላንል እንችላለን ወይም ከአሕዛብ ወድገን ወደ ክርስትና የመጣነውን ሰዎች ያን ያክል የሚመለከት ነው ብለን ላናስብ እንችላለን ነገር ግን እግዚአብሔር በአብርሃም በኩል ደግሞ ስለኛ ከገባው ኪዳን ጋር የተያዘ ስለሆነ በእርግጥ እኛንም የሚመለከት እንደሆነ ማስተዋል እንችላለን ምንም እንኳን ለእነሱ በተለይ የተገባ ኪዳን እንደሆነ አድርገን ብናስበው ነገር ግን ለአብርሃም በአብርሃም ውስጥ ይለኛ አህዛብ ለሆን ነው ጭምር የተገባ ኪዳን ስላለ አሕዛብን ሁሉ በዘሩ እንደሚባርክ አብርሃም ውስጥ እግዚአብሔር ሲናገር እኛም የአብርሃም የተስፋ ቃል ውስጥ ለአብርሃም የተገባው የተስፋ ቃል ውስጥ ስላለን ይሄም ኪዳን ደግሞ ድንገት በኤርምያስ አፍ የሆነ ብቻ ሳይሆን ከኤርሚያስ አፍ ከመነገሩም በፊት የሆነ ኪዳን እንደመሆኑ መጠን እኛን የሚመለከት ነው ከዚህ አንጻር ስለ ኪዳኑ ስናውራ እኛም በዚህ በላቀውና በተሻለው ኪዳን ውስጥ ያለንን እኛንም የሚመለከት ኪዳን ነው እንላለን ዕብራውያን ስምት ቁጥር 6 እና 13 ላይ ይሄ ኪዳን ምን ያህል የላቀ የተሻለ ኪዳን እንደሆነ ነው የሚነግረን በነገራችን ላይ የዕብራውያን መጽሐፍ ላይ እዚ 13 ምዕራፍ ቦች ባሉት መጽሐፍ ላይ የላቀ የተሻለ ብልጫ ያለው የሚሉትን ወይም ከዚህ ጋር ተመሳሳይ የሆኑ በርካታ ቃላቶችን በተደጋጋሚ እናገኛል እዚህም ላይ ምንድን ነው የሚለው አሁን ግን በሚሻል ተስፋ በተመሰረተ በሚሻል ደግሞ ኪዳን ደግሞ መካከለኛ እንደሚሆን በዚያ ልቅ እጅግ የሚሻል አገልግሎትን አግኝቷል ይላል እዚ ጋር አራት የሚሻሉ ነገሮች እንዳገኘን በዚህ ውስጥ እንገነዘባል አንደኛው የሚሻል የተስፋ ቃል አግኝተናል። ሁለተኛ የሚሻል ኪዳን ውስጥ ገብተናል ሶስተኛ የሚሻል መካከለኛ ውስጥ ነው ያለ ነው አራተኛ የሚሻል አገልግሎት እነዚህን የሚሻል የሚለውን የላቀ ወይም ብልጫ ባለው ማለት መተካት እንችላለን ለምንድን ነው ፊተኛው ኪዳን ተሽሮ እግዚአብሔር ይሄኛውን ኪዳን የተሻለውን ኪዳን ብልጫ ያለውን ኪዳን የላቀውን ኪዳን የሰጠን ያለን እንደሆነ የመጀመሪያው ኪዳን ነቀፋ ስለተገኘበት ነው ነቀፋ ባይገኝበት ኖሮ ለሁለተኛው ስፍራ ባልተገኘም ነበር ይለናል ቁጥር ላይ ስለዚህ እግዚአብሔር ለእኛ ጥቅም ለተሻለ ነገር የተሻለውን ነገር ብልጫ ያለውን ነገር ሰጥቶናል እግዚአብሔር ሁሌም ከጥንት ጀምሮ ከዓለም ፍጥረት ጀምሮ የተሻለን ነገር ለእኛ በመስጠት ይታወቃል ለምሳሌ በፍጥረት መጀመሪያ ላይ እግዚአብሔር አለማትን በፈጠረበት በተፈጥረት መጽሐፍ ላይ ከቁጥር አራት እስከ ሀያ አምስት ጊዜ መልካም እንደሆነ አየ የሚለው ቃል በተደጋጋሚ ለስድስት ጊዜ ተጠቅሶ እናገኘዋለን ነገር ግን ቁጥር አንድ ላይ ደግሞ እጅግ መልካም እንደሆነ አየ ይለናል ይሄም ሰውን በፈጠረበት ጊዜ ነው እግዚአብሔር ይሄንን የተናገረው ዳሩ ግን እግዚአብሔር ይሄንን እንኳን ተመልክቶ ሲያበቃ ቅቂት ቆይቶ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ የተሻለ ወይም የላቀ ወይም ብልጫ ያለውን ነገር ለሰው ልጅ ሲሰጠው እናያለን ሰው ብቻውን ይሆን ዘንድ መልካም አይደለም እግዚአብሔር ራሱ ስራውን ይመዝናል ስራውን ይፈትናል የተሻለውን ነገር ደግሞ ለሰው ልጆች ይሰጣል ይሄ ግን የተሻለ ነገር እንደሆነ ወይም የላቀ ከዛ እንኳን የላቀ እንደሆነ እናያለን ይሄ የእግዚአብሔር እርማት ወይም ማስተካከያ ምን እንደምንለው አላውቅም ግን እግዚአብሔር የላቀውን ነገር በሚሰጥበት ጊዜ ሁሌም በሰው ፍላጎት ላይ ተመስርቶ ሳይሆን በራሱ ፍላጎትና ተናሳሽነት ላይ ተመርክዞ እንደሚያደርገው ልንገነዘብ ያስፈልጋል ከዚህ አንጻር እግዚአብሔር እስራኤላውያን አለመታዘዛቸውን ተመልክቶ አለመታዘዛቸውን አይቶ ዝም ብሎ አልተዋቸውም ይልቁኑ የተሻለውን ነገር የላቀውን ነገር ሊሰጥ ወደደ እነዚህ ሰዎች አመፀኞች ናቸው የታወቀ ነው እግዚአብሔር ግን ምንድን ያለው አመፃቸውን እምራቸዋለሁ ኃጢአታቸውን ደግሜ አላስብም አለ የማይታሰብበት ኪዛን አመፅ የሚማርበት ኃጢአት ደግሞ የማይታሰብበትን አዲሱን ኪዳን ሊሰጥ ወደደ አሮጌው ኪዳን ላይ ብዙ የሚታሰቡ ነገሮች አሉ አዲሱ ኪዳን ግን በዛ ውስጥ ብዙ አስደናቂ በረከቶችን ይዞልን መጥቷል ወደ ውስጥ በምንገባበት ጊዜ ይሄ ምን ማለት እንደሆነ እንረዳለን ይሄም አዲስ በማለቱ ቁጥር 13 ላይ እንዳየነው አሮጌና ውራጅም የሆነው ሊጠፋ ቀርቧል ብሎ ይነግረናል የአዲሱ ኪዳን ልዩ መሆንና የላቀ የተሻለ ወይም ብልጫ ያለው መሆን አሮጌውን ወይም ብሉ የተባለውን እሱን ውራጅና ሊጠፋ የቀረበ አሰኝቶታል ይሄም በራሱ በእግዚአብሔር የሆነ ነው እና ምንድን ነው ብልጫ ያለው የሚለውን ነው በዚህ ትምህርታችን የምናየው የመጀመሪያው ነገር ይሄ አዲሱ ኪዳን ዋስትናና ዋስ ያለው መሆኑ ነው የላቀ ዋስትና ያለው የላቀ ዋስም ያገኘንበት መሆኑ ብልጫ ያለው ያሰኘዋል አዲሱ ኪዳን ላይ ስንመጣ በዕብራውያን ሰባት ቁጥር 21 22 ባለው ክፍል ላይ እርሱ እነርሱም ይላል የብሉ ኪዳን ካህናትን የዛ የአሮጌው ኪዳን ካህናት የነበሩትን ወይም የተሻረው ወይም ያለፈው ኪዳን ካህናትን ነው የሚላቸው ያለመሃላ ካህን ሆነዋል እርሱ ግን ጌታ አንተ እንደ መልከ ሹመት ለዘላለም ካህነ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለመሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኖናል ይላል በብሉይ ኪዳን የነበሩ ካህናት ይሄን ያክል የጠበቀ መሐላ አልነበራቸውም ስለዚህም እንደውም ያለ ነው ካህን የሆኑት ይላል ለምን ሞት የሚያሸንፋቸው ነበር ይላል ቁጥር ላይ እነሱ እንዳይኖሩ ሞት ስለ ስላሸነፋቸው ካህናት የሆኑ ብዙዎች ናቸው እሱ ግን የማይሞት ስለሆነ ለዘላለም የሚኖር ስለሆነ ለዘላለም ስለናንተ ሊያማልጥ ይኖራል ይላል የኢየሱስ ክርስቶስ ክህነት ወይም ደግሞ የኢየሱስ ክርስቶስ መካከለኝነት የተሻለ ወይም ብልጫ ሊኖረው የቻለው ምክንያቱ በመሐላ የጸና ክህነት ስላለው ነው ይሄም ለአዲሱ ኪዳን የሚሻል ዋስ እንዲኖረን አድርጓል መጨረሻ ላይ ይሄ ትምህርት ማጠናቀቂያ ላይ ስለ ክህነት ስለምንነጋገር እዛ ጋር በጣም ግልጥ ይሆንለና ነገር ግን ክህነት ማለት በብሉ ኪዳን በእግዚአብሔርና በሰው መካከል መካከለኛ ሆኖ እግዚአብሔርንና ሰውን ስለ ኃጢአት የሚያስታርቅ ማለት ነው ወይም ሰውን ወክሎ በእግዚአብሔር ፊት የሚቀርብ ነው ካህኑ ስለዚህ እነዚህ በፊት የነበሩት ካህናት ያለ መሐላ የሚባሉት ካህናት እነርሱ ፍጹም ሊያደርጉት አይችሉ አልቻሉም የሰውንና የእግዚአብሔርን እርቅ ስለዚህ አንድ በመሐላ የተሾመ እንደ መልከጸድቅ የሆነ ካህን አስፈልግን መልከጸድቅ በዚህ ክፍል በጣም ለማንሳት አልፈልግም ያናል ነገር ግን አባትናት የሌለው የትውልድ አረጉ የማይታወቅ ድንገት ተከስቶ አብርሃምን የባረከው ነው እሱም ለዘለዓለም አምላክ ከሆነው ከኢየሱስ ክርስቶስ ጋር ተነጻጽሮ በዚህ ክፍል ላይ ቀርቧል አብርሃምን እንደባረከው እንደዙ እንደ እንደባረከው አብርሃምም ደግሞ ለእርሱ ካገኘው አስራት እንዳወጣለት እናውቃለን የኢየሱስ ክርስቶስ ክህነት እንደዚህ ነው ይላል ከዘላለም የነበረ ነው ብሎ ይነግረናል ኢየሱስ የአዲሱ ኪዳን መሰረታዊ ልዩነት ኢየሱስ ነው ጌታ ኢየሱስ ዋስ ሆኖናል አንደኛ ሁለተኛ ይሄ ዋስትና ደግሞ በመሐላ የጸና ነው ይህ ዋስትናና ዋስ ምንድን ነው ስንል ጥቂት ነገሮችን ለማየት እንሞክራለን የመጀመሪያ ዋስትና ምንድን ነው በምድር ላይ ሰዎች ለመኖር ከሚያሳስባቸው ነገሮች አንዱ የዋስትና ጉዳይ ነው በተለይ በዚህ ዘመን ብዙ ሰዎች ስለ ዋስትና አጠንክረው ይናገራሉ ምንድን ዋስትናዬ የከረረ ነገር ያላቸው ዋስትናዬ ምንድን ብለው ይጠይቃሉ ከዚህ የተነሳ የመድን ድርጅቶችን በየቀኑ ስለ ዋስትና ይሰብካሉ የጤና ድርጅቶች ስለ ጤና ዋስትና ይሰብካሉ ሁሉም በየራሱ ባለው ነገር እኛ ጋር ዋስትና አለ ይላሉ ከዚህ አንጻር ዋስትና በዋነኝነት አንድም ለህይወት ሁለትም ለንብረት የሚደረግ ስምምነት ወይም ውል ነው ከሆነ ከኛ በላይ የሆነ የህይወታችንን ሊያኖር ወይም ሊጠብቅ የሚችል ንብረታችንን ሊያስተዳድር ወይም ሊጠብቅ ከሚችል ከኛ በላይ ከሆነ አንድ ተቋም ጋር የሚደረግ ውልና ስምምነት ከዛም በኋላ የሚሆን መደገፍ ነው ሰዎች ዋስትናቸውን ከበዛ ካጸኑ በኋላ በዛ ዋስትናቸው ምክንያት ያላቸው ስምምነት ተስፋ ይሰጣቸዋል አሁን ግን ምን ይለናል ኢየሱስ ለሚሻለው ኪዳን ዋስ ሆኖናል ዋስትናም ሰጥቶናል ነው የሚለው የዋስትናን እጅግ አስፈላጊነት ስንመለከት ዋስትና ሰው በራሱ ሊያቆመው ስለማይችለው ጉዳይ በሌላ ሀላፊነቱን በሚወስድ ተቋም ወይም ማንነት ላይ የሚደገፍበት ነው ከዚህ የተነሳ ብዙ ጊዜ በተለይ በአሁኑ ዘመን ዋስትና ማግኘት በጣም አስቸጋሪ ሆኗል በቃል ብቻ ሰው መተማመን የማይቻልበት ዘመን ስለሆነ ማለት ነው ስለዚህ በየቀኑ በርካታ ሰነዶች የዋስትና ሰነዶች በየቀኑ ሲፈረሙ ልታዩ ትችላላችሁ ብዙ መስሪ ቤቶች የዋስትና ሰነድ ይፈራረማሉ እንደውም በተቃም ደረጃ አገራዊ ይህንን የዋስትና ስምምነቶችን የሚያፈራርሙ ውሎችን የሚያፈራርሙ ተቋሞች እንዳሉ እናውቃለን ላምነት ያክል ዋስትና ከምንፈራረምባቸው መካከል ስራ ስንቀጠር ወይም ሰራተኛ ስንቀጥር በወንጀል ከተጠረጠርን ከባንክ ብር ለመበደርስ ስንፈልግ ወደ አንዳንድ አገሮች ለመጓዝ ስንፈልግ ንብረት ስንገዛ ወይም ስንሸጥ ጋብቻ ስንፈጽም በሽርክና ከሌሎች ጋራ ወይም በአክሲዮን መነገድ ስንፈልግና በመሳሰሉት ጉዳዮች ላይ ዋስትናን እናቀርባለን ከዚህ አንጻር አሁን ብዙ ጊዜ ጌታ ኢየሱስ ክርስቶስን የህይወት አዳኝና መድኃኒት አድርገን ለምድር ብቻ ሳይሆን እንደውም ለሚልቀው ለዘላለም ዋስትና አድርገን ብለን እንባል ዋስትናይ ምንድ ነው ዋሴስ ማን ነው ብለን ይህን ጥያቄ መጠየቃችን አይቀርም ለዚህ ጥሩ ምሳሌ እንዲሆን በማቴዎስ ወንጌል ምራፍ 19 ከቁጥር 16 እስከ 29 ባለው ክፍል ላይ ጌታ ኢየሱስ ክርስቶስን ድንገት የተገናኘ በመንገድ የተገናኘ አንድ ባለጠጋ የሆነ ሰው ታሪክን እዚህ ጋር እናወሳለን ታሪኩን በውፍ በረር አብረን ትንሽ ደቂቃ እንቆይበታለን። ይህ ባለጠጋ ሰው ወደ ኢየሱስ ክርስቶስ አንድ ቀን ጠዋት ቀረበና ስለ ዘላለም ህይወት ጠየቀው ምምር የዘላለምን ህይወት እንዳገኝ ምን መልካም ነገር ላድርግ ብሎ ጠየቀው ይሄ በብዙ ሃይማኖተኞች ዘንድ ወይም የሃይማኖት ተከታዮችም አስተማሪዎችም ዘንድ ተዘውትሮ የሚጠየቅ ጥያቄ ስለሆነ እኛ ማናችንም ልንገረምበት አንችልም እኛም ቢሆን ስለዚህ ዋስትና ጉዳይ መጠየቃችን አግባብ ነው ይሄም ወጣት ባለጠጋ የሆነ ሰው ሀብታሙ ሰው ወደ ኢየሱስ በጠዋት በማለዳ በቀረበ ጊዜ የዘላለምን ህይወት ማግኘት እፈልጋለዋል የዘላለምን ሕይወት እንዳገኝ ግን ዋስትና የሚሆነኝን ምን መልካም ነገር ልስራ ብዙ ሃይማኖቶች የዘላለምን ህይወት ለማግኘት ዋስትና እንዲኖርህ ይሄን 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 መልካም ነገር ስራ ብለው ይነግሩናል ምክንያቱም የዘላለም ህይወት ዝም ብሎ የሚገኝ የሚታፈስ ጉዳይ አይደለም የሆነ ነገር ማድረግ አለብ ብለው ነው የሚያስተምሩት እኛም ይሄንን ነገር ያሳስበናል የዘላለም ህይወት ለማግኘት በእግዚአብሔር ፊት በፈጣሪ ፊት ተቀባይነት የሚያስገኝ ዋስትና የሚያሰጥ ተግባር መከወን ወይም መፈጸም እንዳለብን አድርገን ልናስብ እንችላለን ሰው የሆን ጠይቆት ሳለ ግን ጌታ ኢየሱስ ክርስቶስ በሚጠይቀው በጥያቄው ላይ የመለሰው መልስ እኛ የምንጠብቀውን አይነት አይደለም ሰው ወይም የሃይማኖት ትምህርት የሚያውቅ ወይም የፈጣሪን ማንነት በመጠኑ የተረዳ ሰው የሚጠብቀው አይነት አይደለም ኢየሱስም እንደዚህ ያለው ፍጹም ልትሆን ብትወድ ሂድና ያለን ሽጠ ለዶይ ስጥ መዝገብም በሰማይ ታገኛል ሰውዬ የፈለገው የዘላለምን ህይወት ለማግኘት ዋስትና ስለሆነ ኢየሱስ ከባድ የሚለው ነገር ነገረው ፍጹም ልቶ ነው የምትወደው አዎ እንግዲ ሄድና ያለን ሁሉ ሽጥ ለዶች ስጥ ኢየሱስ እዚህ ጋር ከዘመኑ የሃይማኖት መምህራት በጣም የተለየ መንገድ እንደተከተለ እናያለን ኢየሱስ ያለን ሁሉ ሽጥና ወደ እኔ አምጣ አደለም ያለው ያለን ሁሉ ሽጥና ለዶች ስጣቸው ለሌላቸው በትንና እኔን ተከተለኛል ጎበዝ ወይም ባለጠጋ ሀብታም ወጣት ልጅ ግን ይህንን በሰማ ጊዜ ብዙ ንብረት ስለነበረው እያዘነ ሄደ ይህንን የኢየሱስን ትእዛዝ ወይም ትምህርት ለመቀበል የሚችልበት አቅም አልነበረውም ሰውየው በጣም ብዙ ነገር አስበው ነበር ጌታ ቀለል ያለ ነገር ንብረቴን እንኳን አልሸጥማል በዚህ ምድር ላይ ብዙ የማናስነካቸው ነገሮች ስላሉን የዘላለምን ይወት ለማግኘት ገና ስናስብ ተስፋ እንቆርጣለን ኢየሱስ ግን ያለውን ስሙ ኢየሱስም ለደቀ መዛሙርቱ ባለጠጋው ወጣት ከሄደ በኋላ እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባ ጭንቅ ነው ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግምር በመርፌ ቀዳዳ ቢገባ ይቀላል አለ አንዳንድ ሰዎች ይህንን እንደው በጣም ቀላል ለማድረግ ፈልገው ምን ያደርጉታል የመርፌ ቀዳዳ የምትለዋ በእስራኤል ታሪክ ውስጥ አስራ ሁለት በሮች ነበሩ አንደኛዋ የመርፌ ቀዳዳ የምትባል በርናት በዛ ደግሞ ግመል ከነሸክሙ መግባት ስለሚከብደው ስለሚቸግረው ይላል ታሪካዊ አውዱን ስናጠና ግን በእስራኤል ከነበሩት በሮች ውስጥ ይሄ በር እንደነበረና ኢየሱስ ስለዚህ እንደተናገረ ምንም ማስረጃ ማግኘት የምንችል አይደለም ይልቁኑ ጌታ ምን እያለ ነው ይሄ ፈሊጣዊ ንግግር ነው ይሄ ፈጽሞ የሚቻል አይደለም ለባለጠጋ ከባድ ነው እያለ ነው ታዲያ ማሊድን ይችላል ደቀ መዛሙርቱ ተገርመው የጠየቁ ጥያቄ ነው ማሊድን ይችላል ምንድነው ነው የድህንነት ዋስትን አዎ ማናችንም ቢሆን ይብዛም ይነስም የእኔ የምንለው ሀብትና ንብረት አለን ከሱ ጋር ተጣውቀን ተሰፍተን እንደምንኖር የሚሰማን መተው የማንችለው የራሳችን የሆነ ነገር አለ የቀመዛሙርዱ ይህንን ሰምተው በተገረሙ ጊዜ እንክያስ ማን ሊድን ይችላል ባሉ ጊዜ ኢየሱስ ተመልክቶ ይህ በሰው ዘንድ አይቻልም በእግዚአብሔር ዘንድ ግን ሁሉ ይቻላል አለ ሃሌሉያ ይሄ ነው ትልቁ ሚስጠር ባለጠጋ ሊድን አይችልም ድሃም ሊድን አይችልም የተማረም ሊድን አይችልም ያልተማረም ሊድን አይችልም ወንድም ሴትም ሊድን አይችልም በእግዚአብሔር ዘንድ ግን ሁሉ ይቻላል ሊያድን የሚችለው የእግዚአብሔር ችሎታ ብቻ ነው ጴጥሮስም ይህንን ተመልክቶ ይህንን ሰምቶ እኛ ሁሉን ተከተልን ትተን ተከተልን እንኪያስ ምን እናገኝ ሆን አለው አሁን ጴጥሮስ ራሱን እያጸደቀ ነው እዚህ ጋር ከፍ እያደረገ ነው በእርግጥ ሁሉን እንደተወ የጴጥሮስ ጥያቄ ግን እዚህ ሌላም ጥያቄ ውስጡ የተቀመጠ ነገር አለ እኛስ ለመሆን ዋስትናችን ምንድን ነው አንተን ሁሉን ትተን ተከትለናል እንግዲህ ዋስትናችን ምንድን ነው ጌታ ኢየሱስ እንደዚህ አለ ስለ ስሜን ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተው መቶ ጥፍ ይቀበል ዘንድ የዘላለምን ህይወት ይወርሳል አለ ጌታ ኢየሱስ ክርስቶስ እኔን መከተል ምንም ዋጋ ቢያስከፍልም እንኳን ስለ ብሎ በሌሎች ትርጉሞች ላይ በጣም መጽሐፍ ቅዱስን በዚህ ብቻ ሳይሆን ከሌሎች ጋር አመሳክረን ስናጠናው እንደ ያለንን ሁሉ ዛሬውን ጥለን ኢየሱስ ኢየሱስ እንብለ ስራም አንስራ ትዳራችንንም ልጆቻችንን በትነን ኒን ማለት አደለም በሌሎች ትርጉሞች ላይ በደንብ ስናይ ነገር ግን ዋጋ የሚያስከፍልም እንኳን ቢሆን ስለ ኢየሱስ ከሆነ ማንኛውንም ነገር ትቶ ለመከተል ኢየሱስ ያድናል ብሎ ለመከተል መወሰን ሌላ በህይወታችን ውስጥ የሚያመጣው ነገር እንዳለ ሁሉ ይልቁንም ለዘላለም ህይወት ዋስትና እንደሚሆን ይነግረናል ጌታ ኢየሱስ ክርስቶስ በዚህ በምድርም በሰማይ ስለሚሆን ዋስትና ሰቶናል ብዙ ጊዜ ሰዎች ከአንዳንድ ነገሮች ተነስተው ክርስትናን ለክብር ለብልጥግና ለጤናና ለመሳሰሉት ነገሮች ከጌታ እንደተቀበልነው አድርገው ያስተምራሉ ነገር ግን ይሄ ብቻውን እውነት ሊሆን አይችልም እነዚህ ነገሮች የሚከተሉን እንጂ እንደ እውነቱ ከሆነ የምንከተላቸው አይደሉም ጌታ ኢየሱስ ክርስቶስ ስለ ምድራዊ ነገር ብዛም ተስፋ አልሰጠንም ይልቁኑ ምድራዊ ነገሮች እናንተነን ስትከተሉኝ የሚከተሏችሁ ናቸው ነው ያለው ልክ ብርሃን ከወዲያኛው ሳይድ እየበራ ከወዲያኛው አቅጣጫ እየበራ እኛ ወደ ብርሃኑን ስንሄድ ብርሃኑ ተከትሎ የሚፈጠረው ጥላ እንደሚከተለን ሁሉ ወደ ብርሃኑ በቀረብን ጊዜ ያ ጥላ እያጠረ መጥቶ ከግራችን ስር እንደሚቀመጠው እንደዛው እንዲሁ የዚህ ዓለም በረከቶች ጌታ ኢየሱስ ክርስቶስን በመከተል ወደኛ እኛ ይመጣሉ እንጂ እኛ እነሱን የምንከተላቸው ጌታንም የተከተልነው ለእነሱ አይደለም እንደውም ኢየሱስ ምንድን ያለው የሚወደኝ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ያለውን ሁሉ ትቶ ይከተለኝ የአንዳንዶች ስጋት ግን ኢየሱስን ስከተል ማህበራዊ ህይወቴ ምን ይሆናል ኢየሱስን ስከተል ምናልባት ስራና ንብረቴ ባጣስ ኢየሱስን ስከተል የምበላውና የምጠጣው ነገርስ ባጣስ የምለብሰው ነገር ባጣስ ብለው ይሰቀቃሉ ከዚያም ሲያልፍ አንዳንድ ሰዎች ኢየሱስን ለመከተል ይፈልጉና የቀብር ቦታ የመቀበሪያ ቦታስ ባጣ ብለው እስከ መጠየቅ ይደርሳሉ በእውነት ኢየሱስ ክርስቶስ ግን ምንም እንኳን ለእያንዳንዱ ዝርዝር ጉዳይ በየለቱ ዋስትና ባይሰጥም ነገር ግን እሱን በመከተል ውስጥ የዘላለም ህይወት ተስፋ እንዳለ ግን ልናውቅ ይገባል ደቀ መዛሙርቱን አንድ ጊዜ ምን ስጋን መቅደል ብቻ የሚችሉትን አትፍሩ ይልቁንም ስጋንም ነፍስንም ገሎ በገሃንም የሚያደርገውን እሱን ፍሩ ብሎ አስተምሯል ሌላው ሰዎች ዋስትናን ከሚፈልጉባቸው ጥሩ ምሳሌዎች አንዱ በአንድ ወቅት ጌታ ኢየሱስ ክርስቶስ ባስተማረበት አንድ ትልቅ መድረክ እንደ ክሮሴድ ወይም ትልቅ በጣም ሰፍ የሆነ የጀማ ስብከት የገጠመውን ሁነት ወይም አጋጣሚ ማየት ይጠቅማል በዚያን ጊዜ ኢየሱስ በዮሐንስ ወንጌል ምራፍ ስድስት ላይ በርካታ ሰዎች ተሰብስበው ከአምስት በላይ ወንዶቹ ቁጥር እንኳን የሚሆኑ ሰዎችን በአምስት ዳቦና በሁለት አሳዎች መገባቸው የምገባ ሥነስርአትን አደረገ ሰዎች በሉ ጠጡ ደስ አላቸው ይሄንን ሲመለከቱ አይሁዳውያኖቹ ምንሰቡ ይሄ ንጉሳችን ቢሆን ለኛ መልካም ነው አሉ ንጉሳችን መሆን ያለበት ይህ ነው አሉና አሰቡ ኢየሱስም አሳባቸውን ተመልክቶ ምናላቸው በቁጥር 24 ዮሐንስ ወንጌል ምራፍ 6 ቁጥር 24 ላይ ሕዝቡም ኢየሱስ ወይም ደቀ መዛብርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀርባ ገብተው ኢየሱስን እየፈለጉ ወደ አሁን መጡ ባህር ማዶም ሲያገኙት መምሮ ወደዚህ መቼ መጣ አሉት ኢየሱስን መልሶ እውነት እውነት ላችኋሉ የምትፈልጉኝ እንጀራ ስለበላችሁ እና ስለጠገባችሁ እንጂ ምልክቱን ስላያችሁ አይደለም አላቸው እኔን አደለም የፈለጋችሁ መብል ነው የፈለጋችሁ መብል ፈልጋችሁት እንደተከተላችሁ አውቅ ያለዋል በመሰረቱ መብልና መጠጥ ለኑሮ ዋስትና ለዘላለም ህይወት ዋስትና ሊሆን አይችልም ስለዚህም ኢየሱስ ቁጥር 27 ላይ ለሚጠፋ መብል አትስሩ ነገር ግን የዘላለም ህይወት ለሚኖር መብል ለሰው ልጅ ለሚሰጣችሁ ስሩ እሱን እግዚአብሔር አትሞታልና አለ እግዚአብሔር የሰጠው የዘላለም ህይወት የሚባል አለ የዘላለም ለሚጠፋ መብል አትስሩ የዘላለም ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ የታተማ አለ በዋስጥና የታተመ አለ እግዚአብሔር በላከው በልጁ በማመን ብቻ የሚገኝ ማለት ነው አሁን እነዚህ ሰዎች ግን አሁንም ልክ እንደወጣቱ ባለጠጋ አንዳች ነገር ሰርተው በእግዚአብሔር ዘንድ ዋስትና ለማግኘት ስለፈለጉ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው በኢየሱስ በማመን ብቻ የዘላለም ህይወት ዋስትና ማግኘት ይቻላል ይህንን በዝርዝር ወደ ውስጥ ስንገባ በጣም የምናየው ነገር ነው ታዲያ ዋስ ምንድን ነው እንደገና እንመል ዋስትናስ ምንድን ነው ብዙ ጊዜ ዋስትና ካለመብቃት ካለመታመን ጋራ የተያያዘ ነው አንድ ሰው ብድር ለመበደር ሲፈልግ ዋስትና የሚጠየቀው ባትበቃስ እንዴት አምናለው ከሚል ነገር ተነስቶ ነው አንዳንድ ጊዜ ደግሞ ከጥፋትና ከጥፋተኝነት ጋራ በተያያዘ መንገድ ነው ዋስትና የሚፈለገው ጥፋቱ ያልተረጋገጠ ምናልባት ጥፋቱ እስኪጣራ ድረስ ነፃና በነፃና ነፃ ባልሆነ መካከል ተጠብቆ እንዲኖር ዋስትና ወይም ዋስ መጥራት ያስፈልገው ይሆናል ከዚህ አንጻር ማንም ህጉ ንጹነህ ብሎ ያላለውን ንጹህነቱ እስኪረጋገጥ ንጽህናው እስኪረጋገጥ ድረስ በዋስትና ጥላ ስር መቆየት ያስፈልገው ይሆናል ከዚህ አንጻር ዋስ ማለት በጥፋት ለተጠረጠረ ሰው ሀላፊነቱን የሚወስድ ወይም ንብረቱን የሚያሴስ ወይም በማናቸውን ጊዜ ስለዛ ስለተጠረጠረው ወይም ታማኒነቱ ጥያቄው ስለወደቀው ስለሱ ተጠያቂ ሆኖ የሚቀርብ ማለት ነው ነገር ግን ይህ ሲሆን ዋስ ልሆን ባዩ ማንም ይሁን ማንም ዋስ መሆን እፈልጋለው ስላለ ብቻ ዋስ መሆን ደግሞ አይችልም ዋስ እሆናለሁ ብሎ ዝም ብሎ ማንም ሰው ሄዶ ዋስ መሆን አይችልም የመጀመሪያው ነገር ያ ዋስ እሆናለሁ የሚለው ሰው ከእዳና ከወንጀል ነፃ መሆን አለበት ለዛ ዋስትና ለሚገባው ነገር ብቁ ለመሆን እዳ የሌለበት መሆን አለበት ወይም ከወንጀል ነፃ መሆን አለበት ይህንን ማድረግ የቻለ እንደሆነ ነው አዎ ከዳና ከወንጀል ነፃ መሆኑ ብቻ በቂ ነው አይደለም ዋስ ለሚሆንለት ለዋስትና ለሚጠየቀው ጥፋት ወይም ማሳዣ ተመጣጣኝ የሆነ ነገር የሚያሲዝ መሆን መቻላለ የሚያሲዘው ነገር ከሌለው እንዲሁ በደግነቱ ብቻ የፈለገ ዝምድና ቢኖረው ዋስትና መሆን አይችልም ሆኖም ዋስ ማንም ሰው ዋስ ሊያቀርብ የሚችለው በወንጀል በተጠረጠረ ጊዜ እንጂ በተለይ ወንጀልን በተመለከተ ወንጀልነቱ ወንጀላኛነቱ ከተረጋገጠ በኋላ ዋስትና ማቅረብ አይችልም ምክንያቱም ወንጀለኛ ለሆነ ሰው የሚቀርበው ቅጣት እንጂ ዋስትና አይደለም የኢየሱስ ግን ከዚህ የላቀ ነው እንዴት እንደሆነ በተለይ አሁን ከዚህ ቀጥሎ በምንዘረዝራቸው የዋስትና ሰነዶች ከጌታ ባገኘ ናቸው ሰነዶች ውስጥ የኢየሱስን የላቀ የተሻለ ብልጫ ያለው ዋሳችንና ዋስትናችን እንደሆነ እንረዳለን ኢቭን ይሄ ከላይ ያለውን ነገር እንኳን አልፎ በህይወታችን ውስጥ እንደሰራ እናያለን አንድ ሰባት ነገሮችን ዛሬና የሚቀጥሉት ቀናት እናያለን ነገር ግን ዛሬ በተለይ ዋናውን ነገር እንመለከታለን ለኛ ዋስትናችን ምንድን ነው ምን ዋስትናለን እግዚአብሔር የዘላለምን ህይወት እንደሰጠን ልጁ ኢየሱስ ክርስቶስ እንዳዳነን ዋስትናችን ምንድን ነው ብለን የጠየቅን እንደሆነ የመጀመሪያው ዋስትናችን ዋሳችንም የጌታ የኢየሱስ ክርስቶስ በኩል የተገለጠው በጌታ በኢየሱስ ክርስቶስ በኩል የተገለጠው የእግዚአብሔር ፍቅር ነው እግዚአብሔር ይወድሃል ብለን ስንናገር ትልቁ ዋስትና ነው በእርሱ የሚያምን ሁሉ ይላል ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ አለምን እንደዚሁ ወደዋል አለምን በልጁ እንዲያድን ነው እንጂ በዓለም እንዲፈርድ እግዚአብሔር አላከውም በእሱ የሚያምን አይፈረድበትም በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል ይላል ይሄ የሚያሳየው ነገር ምንድን ነው የጌታ የኢየሱስ ክርስቶስ ዋስትና የቀረበው በፍቅር በኩል መሆኑን ነው ኢየሱስ ዋስትናችን ሁላችንም በምድር ላይ ስንኖር አስተማማኝ የሆነ ወዳጅ አፍቃሪ እንፈልጋለን በተለይም በዚህ ምድር እለት ዕለት እየበዛ ከመጣው መከዳዳት የተነሳ መሰለቻቻት የተነሳ የማይሰለች የማይከዳ አፍቃሪና ወዳጅ እንፈልጋለን በጣም የሚገርመው ግን እኛ ራሳችን እውነተኛ ወዳጅ እውነተኛ አፍቃሪ የማይከዳ የማይሰለች በምንመኝበት ጊዜ እንኳን የምንሰለች የምንከዳ ውሸተኞች እና ደግሞ ስልቾች መሆናችን ነው እኛ ራሳችን የሌለንን ነገር ወይም ፍጹም ባልሆንበት ነገር ከሌሎች እንጠብቃለን ነገር ግን በዚህ እውነት ውስጥ የኢየሱስ ክርስቶስ ፍቅር ፍጹም አስተማማኝ ሆኖ እንደሚኖር ለመረዳት በጣም ቀላል ነው ኢየሱስ ለእኛ ዋስ ሲሆነን በሮሜ መጽሐፍ ምራፍ አምስት ከቁጥር ስድስት እስከ አስር ባለው ክፍል ላይ የእኛን አቅም ተማምኖ አይደለም ማንነታችንን ተማምኖ አይደለም ከእኛ ስለሚያገኘው ምላሽ አይደለም ገና ደካሞች ሳለን ነው ለእኛ ዋስ የሆነን ገና ኃጢአተኞችና ወንጀለኞች ሳለን ነው ዋስ የሆነን ከሁሉም የሚገርመው ደግሞ ገና ጠላቶቹ ሳለን ነው ዋስ የሆነን በሮሜ መጽሐፍ ላይ ያሉትን እነዚህን ከቁጥር ምራፍ አምስት ከቁጥር ስድስት እስከ አስር ያሉትን ክፍሎች እስቲ እናንብባት ገና ደካሞች ሳለን ክርስቶስ በፍቅሩ ምክንያት ለእኛ ዋስም ዋስትና ሆነን ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል ስለጻድቅ የሚሞት በጭንቅ ይገኛል ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል ይላል እኛ ደካሞች ሳለን ክርስቶስ ዘመኑ ሲደርስ ኃጢአተኞች ሳለን ስለኛ ክርስቶስ ሞቷል በምድር ላይ ጻድቅ ለሆነ ሰው እውነተኛ ለሆነ ሰው የሚሞት ሰው ምናልባት ይገኝ ይሆናል ግን በጭንቅ ነው የሚገኘው ቸር ለሆነ ሰው ሊሞት የሚደፍር ምናልባት ሊሆን ሊገኝ ይችላል ቸር ስለሆነ ደግ ስለሆነ መልካም ስለሆነ ሰው የሚሞት ሰው ምናልባት መገኘቱ አጠራጣሪ ነው ነገር ግን እኛ ደካሞች ምንም ማድረግ በማንችልበት ን ማፍቀር በማንችልበት መውደድ በማንችልበት ኢየሱስ አንድ ጊዜ ተመልክቶ አይዳያን በራሳችሁ ፍቅር የላችሁ ሲላቸው ተበሳጭ ልትገሉኝ ትፈልጋላችሁ ምክንያቱ ፍቅር የላችሁ በራሳችሁ ፍቅር ሊኖራቸው አይችልም አለ ማንም በራሱ ፍቅር ሊኖሩ አይችልም በራሱ ፍቅር ያለው ግን እሱ መጣና ደካሞችን አፈቀረ ዛሬ በዚህ ይህንን የቴሌቪዥን ፕሮግራም የምትከታተሉ ሰዎች እኔ ደካማ ነኝ እግዚአብሔር ሊወደኝ አይችልም ብዙ ድካም አለብኝ ብዙ ኃጢአት አለብኝ አዎ ደካሞችን ነው የወደደው እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ ያለ እሱ ነው እሱ ደካሞችን ይወዳል የደካሞች ጌታ ነው እሱ ደካሞችን ነው የማይችሉትን አቅመ ነው የሚወደው ለዛ የወደደ ስለማትችል ስለማትች አቅም ስለሌለች ጉልበት ስለሌለች ደካሞችን ደካሞችን መውደድ ብቻ አይደለም ለደካሞች የሞተ ጌታ ነው ይህ ብቻ አይደለም ኢየሱስ ለእኛ ለኃጢአተኞች ለወንጀለኞች ነው ዋስ የሆነው ለወንጀለኛ ማን ነው ዋስ የሚሆነው ወንጀለኛነቱ ለታወቀ ሰው እኔ ዋስ ሆነዋለሁ ለዚህ ወንጀል የሚያስፈልገው ነገር ከፍላለሁ ብሎ ማን ዋስ ሊሆን ይችላል ማን ዋስና ሊሰጥ ይችላል ከኢየሱስ በቀር እዛ ሮሜ ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞተዋል እግዚአብሔር ለእኛ ያለውን ለራሱን ፍቅር ያስረዳናል ይልቁኑ እንግዲህ አሁን በደሙ ከጸደቅን በከርሱ ከቁጣው እንድናለን ይል ኃጢአተኞች ደካሞች ብቻ አደለ ኃጢአተኞች ወንጀለኛ ወንጀለኛ ማለ የተረጋገጠ ወንጀል ማስረጃ ያለው ወንጀል ያለበት ሰው ሆነን እያለ ክርስቶስ እኛን ወደደን እኛን ተቀበለን እኛን የራሱ አረገ እኔ ዋ ሲሆናል አለ በአብ ፊት ቆመ ስለኛ ቆመ እኔ ዋ ሲሆናል ማንም ሊያቀርብ አይችልም ይህንን ዋስትና ይሄው በደሜ በኩል አለ ደሜ ይሄው ብሎ እንመጣበታል ይሄው ዋስትና ያቀርባለዋል ሌላው ፍቅሩ ያደረገው ነገር በጣም የሚገርመኝ ጠላቶቹ ሳለን ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን ልቁን ከታረቀን በኋላ በህይወት እንድናለን ይህ ብቻ አይደለም ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ወንጀለኞች ብቻ አይደለም ደካሞች ብቻ አይደለም ለእሱ ጠላቶች እያለ ጠላቱን ማን ይወዳል ጠላቱን የሚወድ ማን ነው ከእግዚአብሔር ልጅ ከኢየሱስ ክርስቶስ በቀር የወደደን ግን ገና ጠላቶቹ ሳለን ያፈቀረን ግን ገና ጠላቶቹ ውሳለን ነው ኢየሱስ የኢየሱስ ፍቅር በእኛ ማንነት ላይ የተመሰረተ አይደለም ኢየሱስ እኛን የወደደን በጣም ጥሩ ሰዎች ስለሆንን ብርቶች ስለሆንን አይደለም ኃይለኞች ስለሆንን አይደለም ጎበዞች ስለሆንን አይደለም እሱ በእኛ ማንነት ላይ ያልተመሰረተ ፍቅር ነው የሰጠን በሚልኪያስ አንድ ቁጥር ሁለት ላይ ወድጃችኋለሁ ይላል እግዚአብሔር እናንተ ግን በምን ወደድከኝ ብላችኋል ኤሳው ያዕቆብ ወንድም አልነበረም ምን ይላል እግዚአብሔር ያዕቆብን ወደድኩ ኤሳውንም ጠላው በቃ እግዚአብሔር የወደደን እንደዚሁ ነው በቃ እግዚአብሔር ሲመርጠን እንዲሁን የመረጠን በክርስቶስ ኢየሱስ እንዲሁን የመረጠን እንዲሁን የወደደን ይሄንን ፍቅር እንድትቀበሉ ወገኖቼ ሆይ ዛሬ ጥሪ ያደርጋለሁ ምናልባት ስለዚህ ፍቅር ያልሰማችሁ ከዚህ በፊት ለዚህ ፍቅር ምላሽ ያልሰጣችሁ ዛሬ ምላሽ እንድትሰጡ ጥሪ ያደርግላችኋለሁ ይህ ብቻ አይደለም ይሄ ፍቅር ትልተኛ ያደረጋችሁ መወደዳችሁ የትም አይሄድም ብላችሁ ሕይወትን እንደ ዘበት የምትኖሯት በአግባብ የማትኖሯት የዚህ ቴሌቪዥን ፕሮግራም ተከታታዮች ይሄንን አገልግሎት እየተካፈላችሁ ያላችሁ አሁ እግዚአብሔር ይወዳል እግዚአብሔር ያፈቅራል ለፍቅሩ ደግሞ ምላሽ ይፈልጋል ወድጃችኋሉ ያለ ጌታ ከእኛ ከእያንዳንዳችን ምላሽ ይሻል ይፈልግብናል ስለዚህ ይህንን ምላሽ ዛሬውኑ እንስጠው እሽንበለው እንበለው አዎ የሚበልጥ ነገር አለ የማይከዳ ወዳጅ የማይረሳ ወዳጅ የማይዘነጋ ወዳጅ ኢየሱስ ክርስቶስ አለ ጠላቶች ሳለን የወደደን ወንጀለኞች ሳለ የወደደን ደካሞች ሳለን የወደደን ፈጽሞ አልቆልን የነበርነውን ወደ ህይወት ገበታ ያመጣን ወዳጅ አለን በስቅል 16 ላይ አንዲትን ሴት ምሳሌ አድርጎ ስለ እስራኤል ይናገራል ከፃንነቷ ጀምሮ እንዴት እንደተንከባከባት እንዴት እንደ ፍቅሩን እንደገለጠላት እሷ ግን እድሜዋ እየገፋ በሄደ ቁጥር አንዳች እንዳገኘች በመሰላት ቁጥር ይሄንን ፍቅር ትገፋው ነበረ በሴት በቆንጆ ልጃገረድ ምሳሌ እስራኤል ተመስላለው እዛ ቦታ ላይ የቀረበችው ዛሬ እኛ ከሕፃንነታችን ጀምሮ ያየነው ፍቅር አለ የተሰጠን ፍቅር አለ የእግዚአብሔር ቸርነት አለ ይሄንን ቸርነት ይሄንን በጎነት አውቀን ምላሽ እንድንሰጥ እግዚአብሔር ይፈልጋል አዎ ደሙ ዋስትናችን ነው ለዚህ ለደሙ ለዚህ ለፍቅሩ ዋስትናችን በደሙ በኩል ለሆነልን ፍቅር ለተገለጠው ፍቅር ምላሽ እንድንሰጥ እግዚአብሔር ይርዳን እስካሁን ድረስ አብራችሁን ስለነበራችሁ ሁላችሁን እግዚአብሔር ይባርክ የሰላም አምላክ ከእናንተ ጋር ይሆን ሻሎም